ስሜ አብነት ይባላል። የጎፋ ሳውላ ልጅ ነኝ። ያው አሁን የምገኘው አዲስ አበባ ነው። አዲስ አበባ የመጣሁበት ምክንያት ለአርት ስል ነው። ያው የከፈልኩት ዋጋ ያው ስመጣ ከሀገር የወጣሁት አዲስ አበባ መጥቼ አላማዬን አሳካለሁ ብዬ ነው የመጣሁት እና አዲስ አበባ እንደመጣሁ እንደጠበቅኩኝ አይደለም ያገኘሁት። ያው አንደኛ ጎዳና የወጣሁበት ምክንያት ለዓላማዬ ስል ነው ጎዳና የወጣሁት እና ዓላማ ምንድነው ካላችሁኝ ያው እኔ እኛ ሀገር ላይ ከኖርኩኝ ዓላማዬን ላሳካ አልችልም። ለምን ስላልተስፋፋ ስቱዲዮ ምናምን የለም። ስቱዲዮ ምናምን እኛ ጋር የለም ግን አለ፣ ግንስ እንደዛም አይሰራም እና ሳፖርት የሚያደርግ ሰው የለም እና በዛ ምክንያት ነው እኔ አዲስ አበባ የመጣሁት እና ምን አስቤ እንደመጣሁ ስነሳ ከጎፋ እኔ አዲስ አበባ ብሄድ አንድ ቀን እኮ አንድ እድል አግኝቼ ልወጥ እችላለሁ ብዬ አስቤ መጣሁ። ግን እንዳሰብኩኝ አይደለም የሆነልኝ። በቃ እንደመጣሁ በቃ ችግር በችግር ሆንኩኝ። ጎዳና ላይ በቃ እስከምማረር ድረስ ምናምን በጣም ብዙ ችግሮችን አየሁ። መራብ አለ፣ አፈሳ አለ እና አሁን ከሱም ብሶ ፎባ ሁሉ ተከልክለን እና በቃ ተርበን በቃ ያማረር ነው የሚለው። ሁሉም ነገር እየተቀያየረ ሌላ ነገር ይሆን ጀመረ። ውጭም በቃ ሲቃይ ምናምን ሲበዛ ሱስን ጀመርኩኝ። በቃ ማስቲሽ፣ በቃ ሲጋራ ሁሉ ልጀምር ሰው ሁሉ ገብቼበታል። ግን እኔ የመጣሁት ለዓላማዬ ነው። ግን እዚህ መጥቼ ያገኘሁት ሌላ ነገር። ያኔ ከናቴ ስለይ በ10 ዓመቴ ዱርዬ ተብዬ አለመግባባቴ ለመለወጥ ብዬ ከሀገሬ ወጥቼ የሰው ሀገር ቀረው መመለሻ አጥቼ። ሶስተኛ ዙር አዲስ አበባ እንደመጣው ጊልዶን በጣም ፈለኩኝ ማለት ነው። በጣም ነው ማደንቀው፣ ደግሞ በጣም ነው የምወደው እና እሱ እንዲሰራልኝ ሳፖርት እንዲያደርገኝ አስቤ ስመጣ እና ላገኘው አልቻልኩም ማለት ነው እና ወላይታ ዲቻ ከኢትዮጵያ ቡና ጨዋታ አለ ነበር። እዛ ላገኘው ይችላል በማለት ባለ200 ብር ወንበር ቆረጥኩኝ ማለት ትኬት እና ባለ200 ትኬት ላይ ቁጭ ይላል ብዬ ስጠብቅ ባለ400 ወንበር ላይ እሱ ቁጭ አለ ማለት ነው እና በቃ በጣም በዛን ቀን በቃ እንዳሰብኩኝ አልሆነም። እዛ ቴንሽን ሆንኩኝ ማለት ነው። ድጌም ጠበቅኩኝ። ከዛ ውጪ ወጥቼ ላገኘው ሞከርኩኝ። እዛም ላገኘው ላናገረው ስል በቃ በዚህም ፎቶ ከሱ ጋር ሲነሱ ምናምን አላመቻቹልኝም ማለት ነው። ያው ይሄንን ግጥም የጻፍኩበት ምክንያት ማለት ነው ብዙ ክፍለ ሀገር ያለው በዛ በአርቱ በሙዚቃው አይሳካልም የሚል ለዛ የግጥሙ ርዕስ ተስፋ አለኝ የሚል ነው። ተስፋ አለኝ ባለ ተስፋ ዓላማ አለኝ የሚሰፋ ተስፋ አለኝ ባለ ተስፋ ዓላማ አለኝ የሚሰፋ ያ ማለዳ ተነሳው ቀኔ ላሳምረው ተስፋ አለኝ ባለ ተስፋ ዓላማ አለኝ የሚሰፋ ተስፋ አለኝ ባለ ተስፋ ዓላማ አለኝ የሚሰፋ ተስፋ አለኝ ባለ ተስፋ ዓላማ አለኝ የሚሰፋ ተስፋ አለኝ ዓላማ አለኝ የሚሰፋ ማለዳ ተነሳሁ ቀኔ ላሳምረው ሰርቼ ልገባ የነገ ላርመው ማለዳ ተነሳሁ ቀኔ ላሳምረው ሰርቼ ልገባ የነገ ላርመው ማለዳ ተነሳሁ ቀኔ ላሳምረው ሰርቼ ልገባ የነገ ላርመው
ስኬትን በተስፋ ይዤ ጉዞ ጀምሬያለሁ አብያለሁ ሆነንማ ገብቻለሁ መቅረት የለም ወደ ኋላ ወደፊት ነው ራሴ የምመራው አብያለሁ ሆነንማ ገብቻለሁ መቅረት የለም ወደ ኋላ ወደፊት ነው ራሴ የምመራው ይታየኛል ትልቅ ነገር ከፊት ሆኖ ይጠራኛል አላማዬ አስቀድሜ ይሄዳለሁ ተከትዬ ያ that's my leg that's my leg that's my leg that's my leg on the spot yeah we going G yeah right yeah that's my leg yeah on the spot we going G yeah yeah ወደፊት ነው ራሴ የምመራው አብያለሁ ሆነንማ ገብቻለሁ መቅረት የለም ወደ ኋላ ወደፊት ነው ራሴ የምመራው ይታየኛል ትልቅ ነገር ከፊት ሆኖ ይጠራኛል